Yeneta Bet. ዮዮና መጫወቻ ቦታ ዮዮ በጧት በመንገድ ላይ ሄደን የሆነ የሚሄድበት ቦታ አለ። የት ነው የሚሄደው ዮዮ? የመጣው መጫወቻ ቦታ ነው። መጫወት ይወዳል። ስለሆነም በጅዋሽዊው ላይ ቁጭ ብሎ መጫወት ጀመረ። ብቻውን ቢሆንም አብረውት የሚጫወቱት ልጆች እስኪመጡ ድረስ ጨዋታውን ቀጥሏል። እነ ሄሊና ዲናና ብሌን መጫወቻ ስፍራ መጡ። ቀስ እያሉ በእንጨቱ ላይ የተንጠለጠሉ ሲሄዱ ዮዮን ጅዋሽዌ ሲጫወት ተመልክተውት እየሮጡ ወደ ዮዮ ከሄዱ። ሰላም ተባባሉ። ዮዮም አቅፎ የሳመ ሰላም አላቸው።
ስለሚረዱ ትምህርታቸውን በደንብ ስለሚያጠኑ በእረፍት ጊዜያቸው ወላጆቻቸው ወደ መጫወቻ ቦታ እንደሚወስዷቸው ለዮዮ ነገሩት። ከዚህ ሌላ ቦታ መጫወቻ አለ እንዴ? አለ ዮዮ። አዎ አንድ ቤት ውስጥ ያለ ትልቅ መጫወቻ ቦታ ሄደን ነበር ብለው ለዮዮ ነገሩት። ዮዮ እስቲ ንገሩኝ መስማት ፈልጋለሁ አላቸው። እነሱም ለዮዮ መንገር ጀመሩ። የሄዱት በጠዋት ነበር። አየሩ ይበርዳል። ስለዚህ እንዳይበርዳቸው በመሃል የተለያየ ጨዋታዎች እየተጫወቱ እየተሳሳቁ ወደ መጫወቻው ቦታ እየሄዱ ነው። መጫወቻው ስፍራ ደረሱና ወደ ውስጥ ገቡ። በፊልም ላይ የሚያውቋቸው የተለያዩ ገጸ ባህሪዎች እዛ መጫወቻ ቦታው በር ላይ ቁጭ ብለዋል። እየዞሩ ተመለከቷቸው። የመጫወቻው ቦታ ውስጡን ለማየት በጣም ጓጉተዋል። ዮዮ አረ እኔም ጓጓሁ እስቲ ንገሩኝ አለ በአንድ መጫወቻው ላይ ቁጭ ብሎ እንደ ፈረስ እየጋለበ። ዮዮ እንደ ፈረስ እየጋለበ ሲጫወት እነሱም በተራ ቁጭ እያሉ እየተጫወቱ ትዝ አላቸው። አረ እንቀጥልልህ ዮዮ እዛኮ የሄድንበት ቦታ እንደ ፈረስ እየጋለብን እየተሽከረከርን የተጫወትነው ጨዋታ አለ ይኸውልህ ብለው መንገር ቀጠሉ። እነ ህሊናና ዲና በመጫወቻው ቦታ ስለተመለከቱት የፈረስ መጫወቻ ቦታ ለዮዮ እየነገሩት ነው። ይገርማል ተራችን እስኪደርስ ድረስ ቆምንና ተራችን ሲደርስ ወደ ውስጥ ገብተን በፈረሱ ላይ ቁጭ ብለን መጫወት መሽከርከር ወደ ላይ ወደ ታች ከፍ ዝቅ ማለት ጀመርን። በፈረሱ ላይ ቁጭ ብለው እየተሽከረከሩ ስለተጫወቱ ደስ አላቸው። ዮዮ ስለተጫወቱት የጨዋታ አይነት ሲነግሩት አልፈራችሁም ግን ሲል ጠየቃቸው። አረ አልፈራንም እንደውም ደስ ነው ያለን ብለው አብረውት ሸርተቴ መጫወት ጀመሩ። ዮዮ በሚቀጥለው ጊዜ አብረን እንሄዳለን እያለ ለዛሬ ግን አሁን ሸርተቴውን በደንብ እንጫወት ብሎ ሸርተቴውን አብረው እየተጫወቱ ነው። ይገርማል እዛ መጫወቻ ቦታ ላይ ከጨዋታው በተጨማሪ ድራማ ተመልክተናል። ድራማ? እነማን ናቸው ድራማ ያሳዩት እስቲ ንገሩኝ አለ ዮዮ ለመስማት በጣም ጓጉቶ። እነ ህሊናና ዲና የሄዱበት መጫወቻ ቦታ ከመጫወቻ በተጨማሪ ድራማ ተመልክተዋል። አስማተኛው ቡምባ የተሰኘ ድራማ ነበር። ቡምባ አስማት ይችላል። ስለዚህ ቡምባሉን ና ብሎ ጠራውና እስቲ ግባ እዚህ ሳጥን ውስጥ ብሎ አስገባ። አስማት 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 ውጣ ቡምባሉ ሲለው ትንሽ ሆኖ ወጣ ቡምባሉ።
ግባ አለውና ሳጥን ውስጥ ቡንባሉን አስገባው ስማት አለና ውጣ ሲሉ ሌላ እንስሳ ሆኖ ወጣ እነህሊና ዲናና ብሌን የቡንባን አስፋት እየተመለከቱ ነው ገርሟቸዋል ድራማው ላይ እንደጨረሱ አሁን ደግሞ በትንሿ ጀልባ እንሂድ ብለው በውሃው ላይ ትንሿን ጀልባ መንዳት ጀመሩ ጥንቃቄ ያስፈልጋል አለበለዚያ ውሃ ውስጥ ከወደቁ ልብሳቸው ይበሰብሳል እሱ ብቻ በዳክዬ መጫወቻ ላይ ቁጭ ብለው በውሃው ላይ እየተሽከረከሩ እንደሄዱ ለዮዮ ነገሩት በውሃው ላይ ተሻግረው ከቀኝ ወደ ግራ ከግራ ወደ ቀኝ እንደተመላለሱ ለዮዮ ነገሩት ውሃ ውስጥ እንዳይወድቁ ገመዱን በደንብ መያዝ አለባቸው በትንሿ ጀልባ በውሃው ላይ እንደሄዱ ሲነግሩት ዮዮ ተገርሞ በውሃ ውስጥ አልወደቃችሁም ሲል ጠየቃቸው ኧረ አልወደቅንም አሉት ዮዮ ገረመው ከጥቡ በተሰራ ዋሻ ውስጥ ገቡና እየተሯሯጡ ተጫወቱ ዮዮ በልብ ውስጥ የሚያስበው እነህሊና ስለሄዱባት ስለነገሩት ትንሿ ጀልባ ነው እዛች መጫወቻ ቦታ ሄዶ እሱም በትንሿ ጀልባ ለመሄድ ጓጉቷል አሁን ግን በዋሻ ውስጥ እየተሯሯጡ ነው ሌላ ነገር ምንድነው አላቸው በትንሿ ጀልባ ብቻ እኮ አይደለም ዮዮ ትልቅ ጀልባ ላይ ደግሞ ቆመን መድፍ ተኩሰናል አሉት ዮዮ ደነገጠ መድፍ አዎ መድፍ ተኩሰናል መድፍ ታውቃላችሁ እንዴ አለ ዮዮ አይ እዛ መጫወቻ ቦታ ይሄ መድፍ ነው ብለው ነግረውን ነው በትልቁ ጀልባ ላይ ወጥተው ከመድፉ አጠገብ ቆሙ በተራ መድፉ ላይ ይወጡ ካጠገቡም እየተቀመጡ መተኮስ ጀመሩ ውሃ ውስጥ በሚወድቅበት ጊዜ ውሃው ወደ ላይ ፍንጥር ይላል ደስ ብሏቸዋል በተራ በመርከቡ ላይ ቁጭ ብለው መድፍ እየተኮሱ ነው በመጨረሻ ላይ ቅድም ድራማ ያሳዩን እነ ቡንባ አጠገባችን መጡና ሰላም ብለው ዳንስ ደነሱልን ከዛም በረዶ የሚመስል ነገር ከላይ ከጣሪያው ላይ ወደ ታች ተለቀቀና ሁላችንን ጸጉራችንን ልብሳችን ሁሉ ነጭ ሆነ እነ ቡንባን አቅፈን ሰላም ብለን ተሰናበትናቸው ይሄው ነበር ዮዮ አሉና ለዮዮ ነገሩ ዮዮ በመጫወቻው ቦታ ሄደው የተጫወቱትን ጨዋታ ከሰማ በኋላ አንድ ቀን ተወስዱኛላችሁ አይደል አላቸው እነሱም አዎ ዮዮ እንወስዳለን ይሄው አንተ እዚህ ያጫወትከን አይደል እንዴ
አዎ ያጫወትኳችሁ ነው ኑ በሉ በዚህ ገመድ ላይ እንደ መሰላል እየተራመድን ሳንወድቅ ቀስ ብለን እንሂድ አለ ዮዮ በገመዱ ላይ ሳይወድቅ ቀስ ብሎ ሄደ ዮዮ ከኢትዮጵያ ልጆች ጋር ጥሩ ጊዜ አሳለፈ ስለሄዱበት ቦታ ለዮዮ ስለነገሩት ደስ አለው ስለደከመው ደህና ሁኑ ብሎ ወደ ቤቱ ሄደ ደህና ሁኑ ዮዮ ደህና ሁኑ Yeneta